የእሁዱን አገር አቀፍ ምርጫ አስመልክቶ የህብረቱ ታዛቢዎች ቡድን የቅድመ ግምገማ ውጤቱን ዛሬ ይፋ ያደርጋል ተባለ። እሁድ የተካሄደውን አምስተኛው አገር አቀፍ ምርጫን አስመልክቶ የአፍሪካ ህብረት የታዛቢዎች ቡድን ቅድመ ግምገማ ውጤቱን ዛሬ ረፋዱ ላይ ይፋ ያደርጋል ተብሎ ይጠበቃል። በቀድሞ የናሚቢያ ፕሬዝደንት ሂፊኬፑንዬ ፖሃምባ የሚመራው የህብረቱ የታዛቢዎች ቡድን ከአንድ ወር ላላነሰ ጊዜ የምርጫውን ሂደት ሲታዘብ ቆይቷል። እሁድ ዕለት የነበረውን የድምፅ አሰጣጥ ሂደት ከ50 በላይ አባላቱን በመላው አገሪቱ አሰራጭቶ ታዝቧል። ይህንንም በአዲስ አበባና በመላው ኢትዮጵያ ከ100 በላይ በሆኑ የምርጫ ጣቢያዎች አከናውኗል። የቡድኑ መሪ ፖሃምባ በምርጫው ዕለት በምርጫ ጣቢያዎች ጉብኝት ካደረጉ በኋላ በሰጡት መግለጫም ቡድኑ ምርጫው በመልካም ሁኔታ መካሄዱን ስለመታዘቡ አስተያየት ሰጥተዋል። ዛሬ ላይም ቡድኑ አጠቃላይ ምርጫውን አስመልክቶ ቅድመ ግምገማውን ይፋ ያደርጋል።